ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ኮሊፍላወር ፍራይድ ራይስ ነው ወይም ደግሞ የአበባ ጎመን በሩዝ ነው ማቀርብላችሁ። በጣም አሪፍ ምርጥ ትወዱታላችሁ። ምን እንዳለኝ እንዴት እንደሚሰራ አብረን እናያለን። ወደ ስራው እንሄዳለን። እሺ እዚህ ጋር ያሉኝ ነገሮች ገልጻለሁ። ቀዝቃዛ ሩዝ አለኝ 3 ኩባያ አለኝ። እዚህ ጋር ደግሞ ነጭ አበባ አለኝ 2 ኩባያ አለኝ። እዚህ ጋር ፔፐር ከለር ያለው ትልቁ ቃሪያ 1 ኩባያ አለኝ። ሽንኩርት እዚህ ጋር 1 ኩባያ ነው ያለኝ። እዚህ ጋር ደግሞ ነጭ ሽንኩርት 1 ቴብል ስፑን አለኝ። እዚህ ደግሞ የሻይ ማንኪያዎች ናቸው ያሉኝ። እርዳለኝ፣ ጥቁር ቅመምና ጨው አለኝ። ቃሪያ ያው ፍሬሽ ነው። ለዛሬ ያዘጋጀሁት ይሄ ነው። አሁን ወደ አሰራሩ እንሄዳለን። ቀዝቃዛ ሩዝ መጠቀም እንዳትረሱ። ቀዝቃዛ ሩዝ ሲሆን ምግቡ አሪፍና ቆንጆ ይመጣልና ወደ አሰራሩ እንሄዳለን። መጥበሻ ጥጃለሁ። ዘይት 3 ሾርባ ማንኪያ አድርጌያለሁ። ከዛ ምንድነው ጨምረው እነዚህን እንጨምራለን። ነጭ ሽንኩርቱን መጀመሪያ እንጨምራለን፣ እንጠብሳለን። ከዛ ሽንኩርቱን እንጨምራለን። ከዛ የአበባ ጎመናችንን እንጨምራለን፣ እንጠብሳለን። እሳታችንን ከፍ አድርገን ነው የምንጠብሰው። ለ3 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ያው እዚህ ጋር የተጠበሰ እዚህ ጋር ደርሰናል። ምን እንጨምራለን? ፔፐር እንጨምራለን። ከለር ያለው ቃሪያ የፈለጋችሁትን ከለር መጠቀም ትችላላችሁ። ጨው፣ ጥቁር ቅመም፣ እርድ እንጨምራለን። ከዛ ቃሪያ ፍሬሽ እንጨምራለን። ከዛ ይሄን ለ3 ደቂቃ እንጠብሳለን። እሳታችንን ከፍ አድርገን ነው የምንሰራው። ፍራይ ነገር ስንሰራ የሚጠበስ ነገር ስንሰራ ሁሉ ጊዜ እሳታችንን ከፍ አድርገን መጥበስ አለብን። ይሄን እንጠብሳለን ለ3 ደቂቃ። ቀጣዩን አብረን እናያለን። በደንብ አማስሉት። ቀጣዩን አብረን እናያለን። እሺ ያው አትክልት እየተጠበሰ ይደርሳል። ከዛ ምንድነው ቀዝቃዛ ሩዝ ነው የሚያስፈልገን። ቀዝቃዛ ሩዛችንን እንጨምራለን። ለ5 ደቂቃ በደንብ አድርገን እንጠብሰዋለን። ይሄንን ሩዛችንን አብረን እንጠብሳለን። ቀዝቃዛው ነው መጠቀም ያለባችሁ ቀዝቃዛ ሩዝ። ይሄንን በደንብ አድርገን እንጠብሳለን ለ5 ደቂቃ ብራውን እስከሚሆን ሩዛችን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ ይደርሰናል። በጣም ወሳኙ ነገር ሩዛችሁ በደንብ መጠበስ አለበት። ይኸውላችሁ ብራውን እስከሚሆን ጣጣጣ ሲል ራሱ ምርጥ ነው የሚሆንላችሁ። አሁን ወደ ጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ ይኸውላችሁ ኮሊፍላወር ፍራይድ ራይስ ይሄን ይመስል ነበር። በጣም አሪፍ ምርጥና ቆንጆ ከለርፉል ሆኖ እዚህ ጋር እያያችሁት ነው። በጣም ሲምፕል ነው። ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ስራ እስከምንገናኝ የፈለጋችሁትን ጠይቁኝ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነው። ቻው።